ساعت دمسي تواناي زفاين موديل استرات يقدينا ودري يغبانو اينو اهون سنناغر ياسقال كن ابل على بلون ابل على مالك يا زين غزي يا هاي سكول تماريش نبر غنا جونيور هاي سكول تماري نبر كنينا ثلاث وداداروچ 25 ستغبي بيقنو ابل على فروت يسط شال ساونا جاكزي بنزا نو تبلن تنكرن مالنا أنا قاعدني بتام بيجي أنا ما ناقني ولا كرس لما سرنا لما نعجب أم بنا عشان في ما أدري إيش تبقي من نتعلم بدل وده سجبان كزان بودان بامرة موسيقى سوي ميجا بابت سويت لا يهونا لاني ينبرين بتشين نتوي متفوس مثل ما راكي جبوب بتنجرنا ينبرين هذا كراسي لما شش سموكر نودا موسيقى جبوتين كذا سوسو نبي موت أطال شاركم بزاوكر اسكشر لنيم اسكشر يعلف كوباتشو من قدوش يادك كوبتن بعصاب عمرو بعستس عصاب يعلو بتن بوتا يمي أساي سرانو بي أصاب عالو أنا يتلن يعني فتوم مجموعة كنت جناو دكتور جمر كوين كذا وده فيلم كباين كذا وده موسيقى أنا مي كتالين سو نبرة لأن أصلاً قلت أني أسوي من قبل من قبل زكتو بس تاكسي مين ده سو زفن شو تي زفن وين موسيقى أنا بس جمر ويان شو زفن إنه يهون أبو تاستال في سو بافو سو زفن ستة أنا يدعك جالين بتام دلني أنا تسمتوني على تونا قديت هون وبيني جمر كنت يا زنك زي ميستوب ساين كونترات مستنا بركو سلازي ما نجرو تشيرا تشو ديل ما يعرفو كنت زي انت نغير سلازي سكريبت اند تبت اند متال يسمو هيلن داريكتر داريكتراتشن هيلن سكريبت امتا لتسرا تفران مشال لي تبالكو تسرا يلشو ما تسر ما تفرمو على تقرز اتكف يلشو انا በጣም አስቸግረት ነበር በጣም በየሰዓቱ ነርቨስ ሆናለሁ ይሄ እንደሚቀርጽም ያክሰለም ጭንቅም ነው እንደሱኝ ነበር ስለዚህ በግዴታ ገባውበት እና ምግራድ በግዴታ ካረኳቸው ነገሮች የሚያስደስተኝ የመጀመሪያው ነገር እሱ ነው ጫካ ውስጥ እየሰራን ዝናብ ፈልገናል ሶ ጠበቀ ጧት አንድ ሰዓት ጀመረ እስከ 9 ሰዓት ከምናምን ዝናብ ጠበቀ እና ዘጠኝ ሰዓት ከምናምን ላይ ዝናቡ መጣ እና ዘነበ ውጭ እንደፈለግ ነው ዘነበ ዘ ሆል ክሩ ቆሞ ጠበቀ ላዩ ላይ ዘነበ ነው ከዛ ሁሉ ጫካ ከዛ ሁሉ ዛፍ መብረቅ ሲወድቅ የዛፉ ቅርንጫፍ ተሰብሮ መጣት በፍጹም ይሆናል ምንም ልትጠብቀዋች እና እኔ ስክሪኑ ላይ ሳይ እንዲህ ሁሉ እና ከትሊሉም አልቻሉም ምክንያቱም ዝናቡን ስለጠበቁት እንዲያስያመጣቸው ብለዋዩኝ ምን ትጠብቂያለሽ ቀጥ በጣም አስደንጋጩ ሆነ እና ስክሪኑ ላይ እንደዚህ ነው ያለፈው ምንድን ነው ያለፈው ዝም ብለው ነው ሁሉ ያልኩት ምንም አላለችም ትንፋሽ አምጣ ጨርሳታለች በኋላ እንትሉ ኤዲቲንግ ቴብል ላይም ሳየው እንጨት ነው ወደቀ ስደውል ታማ ትታሻለች ቤት ከተ ምን ሆነ መሰለሽ ዋና እችላለሁ አክታር ኩንት ቻሽ ነው ምንም ችግር የለም ብዬ ለተለመጂ መጀመሪያው ሀውን ቅዝቃዜ ሆነ ይስባል አክታርኩኝ ሮል አድርጎ ቶሎ ሰርተን ነው ጠከዚ ቦታ እሷ ወደ ድሮኑ መሄድ ነበረባት ድሮን ኮንትሮል ማድረግ ያለባት እሷ ናት ካሜራማን ጀልባ ጋር ይቀራል ከዛ እነዛ ታንኳዎቹ ይቀመጣሉ ሶ ገባሁኝ ዘርዬ ዘርዬ ስገባ ውሃ ምንም ነገር ላይ ከውጭ ሆነ ነገር ሲገባ አየር አየሩ ደግሞ ወደ ውጭ ይወጣል ልክ እንደ ሲሆን ልብሴ ወደ ላይ መጣ ላይ ላይ እንዳለ ጄን ማንቀሳቀስ አልቻልኩም ማየት አልቻልኩም ወደ ታች እየገባሁ እነሱ የመሰላቸው ከውስጥ ገብቼ ብቅጥልቅ አማላዩኝ መውጣ እንደዚህ ብዬ እንደወጣ ነው ሶ መጣራትም አልችልም በአፌ ውሃ እየገባ ነው በአፍንጫ ውሃ እየገባ ነው ከዛ በኋላ ምንም አላስታውስም መስመር ጀመርኩ አሁን አንድ አመት ሆነው ነጩ ኢትዮጵያዊ ነው ረሱ ስላን ጀርመናዊ ነው የእውነተኛ ታሪክ ላይ ተመሰረተ ነው የዛሬ 3 ነው 4 አመት መጡ አዲሽን ለማድረግ 3 ጊዜ አዲሽን ተደረኩኝ ምርጫውን አሸነፍኩኝ ድሬዳዋ መጡ ተቀረጸ ከዛ ጀርመን ሄደን አስመረቅ ነው አዋርድ አሸነፈ በርሊን ላይ በጣም ስኬታማ ነበር
ሶስት ጊዜ ለምርጫ ተጠራው ብለሻልና ምን ሳትመረጭ ቀርተሽ ነው ሶስት ጊዜ ተጠራሽ? አይ መስለኝም መጀመረ ቀይላሁን ቀለሜ መሰለኝ ኢትዮጵያ የነበረ የፈለጉት ቀይ ፈለጉ ደን ፀሐይ ላይ ትንሽ መቆየት ነበረብኝ ትንሽ ራስሽን ተቆረጥ አረጋለሽ የምትፈልጊ ሲሆን የምትከፍያቸው መስዋዕትነቶች አሉ አይደል እነሱን በየጊዜው ያስተካከልኩ ግን ልጅ አትለቀንም ብለው ፋይናሊ መረጡኝ አጭር ቀሚስ ለብሰሽ ውበትሽን ውበት መታይ አይደለም ፊልም ስራ የሆነን ሰው ቤት ውስጥ ገብተሽ ታሪኩን መንገሪያ ነው ያንቺን ታሪክ እኔ ነኝ የምጫወትልሽ ሰው ሁልጊዜ የኛ ሀገር ሴቶች ቆንጆ ብቻ አይደሉም ጸጉራቸውን ተሰርተው ረዥም ተጠቅለው የሚሉ ሴቶችን ብቻ አይደሉም ዊ ሃቭ በጣም ጠንካራ ሴቶች እኔ እንደውም በስራዬ በጣም እድለኛ ነኝ በጣም ጠንካራ ሴቶች አጋጥመውኛል በጣም ሊነገርላቸው ታሪካቸው የሚገቡ ብዙ ሴቶች አጋጥመውኛል ሰው የሚመጡት ሁሉ ነገሮች ቆንጅዬ ልጅ የሆነን ሰው ወዳ ሀብታም ወዳ ድሃውን አንድ አይነት ሆነብኝ እኔ ደግሞ ብዙ መናገር የምፈልገዋለና አልገጣጠማለኝ ለዛ ነው ሴቶችን ቆንጆ ብቻ አድርጎ መሳል ለሴቶችን ብቻ አይደለም መጥፎ ወንዶቹንም መናቅ ነው የኛ ሀገር ወንዶች የሚወዱት እንደዚህ አይነት ሴት ብቻ ነው ማለት ነው ከተማ ውስጥ ያሉት ሴቶች እነዛን ጠንካራ ወንዶች ያሳደጉ ወልደው ያሳደጉ ሴት ልጅ ወንድን ያበቃች እናት ናት እኮ ይሄ ወንድነት ማንነት እንዲኖረው የእናት የሆነ ፓርት ትወስጃለሽ ከእናትሽ ተመልካቹ አይፈልግም ይሉሻል ተመልካቹ የሚፈልገው እንደዚህ አይነት ሴት አግብቶ መኖር ነው ኢንዱስትሪው የተወሰነ ሰው ነው የያዘው በጣም የሚፈልጉት ደግሞ የተሻለ ነገር የሚሰሩ ሰዎች ተይዘዋል በብዙ ነገር ታንቀው አቅሙ ያለው ገና ገንዘቡ ወደ እውቀቱ ወደ አላቸው ሰዎች አልመጣም አጭር ቀሚስ ለብሰሽ የምትሰሪበት ስክሪፕት መጥቷል ምናምን የተባልሽ ነው ስክሪፕት የሚደርስሽ እስከ ዛሬ እኮ አጭር ቀሚስ ለብሰሽ አንተሽን ሻናቅ ምናምን ትባያለሽ እህቶቻቸው እነዚህ ሴቶች ብቻ አይደሉም ለብሰው የሚቀመጡ ጸጉራቸውን አስተካክሎ የሚሉ አይደሉም በጣም በብዙ ስትራግል ነው እዚህ መጠን እንኳን ስንቀመጥ ለዚህ ስራ እና እኔም ማስባቸውን አብሬያቸው ያደግኳቸውን ሴቶች የሚመስሉ ካራክተሮች ስለማይመጡልኝ ብዙ ጊዜ ለመስራት ፈቃደኛ አልሆነም ሲወጡ እንደ ማንኛውም ሰው ከሌ ብለሽ የምታዩ ፊልም አክተሮች አሉ እነሱን መወዳቸውን አገኛቸዋለሁ እናወራለን ግን አንዳንድ ጊዜም ደግሞ እንጀራም ነው ልክ አሁን እንጨት ሰሪ ሁሌ የሚያምር ጠረጴዛ ይሰራል የሆነ ጊዜ ጎደል ያለ ጠረጴዛ ይሰራል የሆነ ጊዜ አልጎደል እንጀራቸውም ስለሆነ አንዳንድ ጊዜ ደስ የሚል ይሰራሉ አንዳንድ ጊዜ ደግሞ በቃ ለእንጀራ ብለሽ ታደርጊዋለሽ አሁን ዛሰው ውበቴን አልተጠቀምኩበትም አጭር ቀሚስ ለብሼ የሰራሁበት ፊልም የለኝም አምስት ፊልም ነው የሰራሁት እስካሁን የአፍሪካ ህብረት የወጣቶች አምባሳደር ሆነሽ ተመርጠሻል እንዴት ተመረጥሽ ከዛ ደግሞ ምንድን ነው የምትሰሪው በዚህ በወጣቶች አምባሳደር ከዚህ በፊት አብረን የምንሰራቸው ስራዎች ነበሩ ከሴቶች ላይ ከህፃናት ጋር እና ከትምህርት ጋር የተያያዘ አክቲቪቲዎች ናይቶ ስለነበረ እነሱ አፕሮች አደረጉኝ እኔም በጣም ብዙ ጊዜ ጠይቄ ነበረ ነጋዴ ደግሞ እንዳስብ ያለው ወይም ነኝና ወደሱ ደግሞ ትንሽ ጠንከር ባረግ እያሰብኩ አሁን ኦልሬዲ ኢንቨስተር አግኝቼ ሼር እየገቡ ስለሆነ ብዙ መናገር አልችልም ስሙን ሬጅስተር አድርገነዋል ግን በጣም በትልቁ በሁሉም እንትን በፋሽን ዙሪያ ባሉት አክሰሰሪ ቦርሳ ልብስ ላይ በትልቁ እንገባለን ከጥቂት ጊዜ በፊት ከሴቶች ንጽህና መጠበቂያ ጋር ተያይዞ አንድ ስራ እየሰራችሁ ነበረ እንደው ከምን ደረሰ ውጤታማ ሆኖ አለፈ ወይ የሚለውን እስቲ አስታውሽል Every queen bleed ነው የሚለው ሁሉም ንግስቶች ይደማሉ የሚለው ሙቭመንቱ ወይም እንቅስቃሴው ይህንን ነገር ለመጀመር ያነሳሳን ነገር አንዳንድ ጊዜ አስተውላችኋል ሴቶች ፓድ ስንገዛ በጋዜጣ ተጠቅልሎ ነው የሚሰጠን መጠጥ ብትገዢ ሰው ዝም ብሎ ነው የሚሰጥሽ ሲጋራ ብትገዛ ይጠቀለልም ግን በየወሩ የተፈጥሮ ሂደትሽን ለማስተናገድ ግን እንድታፍሪ ከመጀመሪያ ጀምሮ ይነገርሻል ቢከስ ሴቶቹን ስለምታያቸው ከመንደራቸው ያንን ሸሽተው ሂደው ነው ምልሽ ተጠብቀው ወጣው ትዳርን ተተሽ ደግሞ አንድ ሴት እኛ ገጠር ላይ ብዙ ፕሮጀክት ሰርተናል የሆነች ሴት ወደ ትምህርት ቤት ስትሄድ የአካባቢ ሰው የሚያስበው ቁማ የቀረሽ ሴት ናት ነው ሶ የከተማ ወንድ ካልሆነ የአካባቢ ሰው አያገባሽም ይህንን ሁሉ አልፈሽ መጠሽ ከጠለፋ በጊዜ ከመዳር አልፈሽ መጠሽ ተማርኩኝ ልጄ የሆነ ቦታ ደረሰችልኝ የሆነ ነገር ልታደርገኝ ነው ብለሽ ወላጆቻቸውን አይተሻቸዋል አይጮሁ አዎ ምን እናድርግ ነው እያሉ ያሉት እኔ እንጃ በቃ እኔ ሁሉም ሰው ወደ ራሱ ይመለከትና ሰውኛ የሆነ መልስ ቢሰጠን ማድረግም ካለብን እኮ ማድረግ ያለብን ነገር ቢነገረን
እላለሁኝ የሚመለከተው አካል ማረግ ያለበትን ነገር ያርግ ምንም ቦታ ብትጅ ሰው መጀመሪያ የሚያይሽ ጥቁርነትሽ ነው አማራ ነሽ ትግሬሽ አማራም ትግሬም ጎንደሬም ለመሆን አፍሪካ መኖር አለባት መጀመሪያ አፍሪካ የሚለው እንደ ኮንቲኔንት መኖር አለበት ከዛ በተረፈ ደግሞ እኔ እምነቴም አሁንም ወደፊትም ጥቁር መሆኔ ነው ማውራትም ፈልገው ሰውም እንዲያቆም ፈልገው አሳልፈም መሄድም ፈልገው ነገር መስበክም ፈልገው ነገር የሰው ልጅ ትምርት ሊማር ይገባል መጠለያ ሊኖር ይገባል ህክምና ሊያገኝ ይገባል እነዚህን ሁሉ አግኝቶ መኖር አለበት እሱ ላይ ነው መስራት የምፈልገው